አርሶ አደር ላቾሬ ለባ በወረዳው የደምባ ዛምኔ ቀበሌ ነዋሪ ናቸው። አርሶ አደሩ ከአንድ ሺህ በላይ ከብቶች አብዛኛዎቹን በጋራ ተጠቃሚነት መርህ ከድሃ አርሶ አደሮች ጋር እያረባ መሆኑን ተናግረዋል። ለእንስሳቱ የመኖ ሳርና የክትባት አቅርቦት በቂ በመሆኑም ምርታማ መሆናቸውንም ገልጸዋል። ከእንስሳት አዛባ የኮምፖስት ማዳበሪያ በማዘጋጀት ከፍተኛ የሰብል ምርት ማግኘታቸውን ገልጸው ከምርቱ ሽያጭም ተጨማሪ ከብት በመግዛት ተጠቃሚ እየሆኑ እንደሚገኙም ተናግረዋል። በቀጣይም የእህል ወፍጮ እናም ለተለያዩ አገልግሎቶች የሚውል ባለ አራት ወለል ህንፃ ለመገንባት ማቀዳቸውንም አመላክተዋል። የአርሶ አደሩ ቤተሰቦች፣ ጎረቤቶቻቸው እናም ማህበረሰቡ አርሶና አርብቶ አደር ላቾሬ ቆጣቢ፣ ታታሪና የምርታማነት ማሳደጊያ ቴክኖሎጂ ተጠቃሚ በመሆናቸው ውጤታማ መሆናቸውን ገልጸዋል። የወረዳው ዋና አስተዳዳሪ አቶ ሙሉነህ በርገኔ አርሶ አደር ላቾሬ ልጆቹን ከማስተማር በተጓዳኝ የድሃ አርሶ አደሮችን የኢኮኖሚ አቅም በመገንባት ረገድ የሚያደርጉት ተሳትፎ አርአያነት እንዳለውም ገልጸዋል። አርሶ አደሩ ለብልጽግና የበቃው ጠንክሮ በመስራቱ ስለሆነም ለሌሎች አርሶ አደሮችም አርአያነቱ የጎላ ነውም ብለዋል። የአርሶ አደር ላቾሬ የአብሮነት የማደግ እንቅስቃሴም ተምሳሌትነቱ የላቀ መሆኑን ዋና አስተዳዳሪው አክለዋል። የወረዳው አስተዳደር የአርሶ አደሩ ዘመድ አዝማድና ቤተሰቦች እንዲሁም አድናቂዎቹ ለአርሶ አደሩ የማበረታቻ ሽልማት አበርክተውለታል። ዘገባው የወላይታ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።